ትላንትና ፖስት ባደረኩት አንድ ቪዲዮ ስር አንድ ወዳጅ ምን ብሎ ጽፏል ሙስሊሞች መልስ ያላገኙለት ጥያቄ አላህ ኢየሱስን ለምን ያላባት ፈጠረው ይላል ወዳጅ እስልምና መልስ የሌለው አንድም ጥያቄ የለም ለእያንዳንዱ ጥያቄ ግልጽና የተብራራ መልስ እስልምና ይሰጣል ቁርአን ይሰጣል እንደሌሎች ሃይማኖቶች አትጠይቅ ትቀሰፋለህ አትመራመር ትቀሰፋለህ የሚባል ነገር የለም አምላካችን አላህ በዛ በራሱ ቁርአኑ ሲነግረን ምን ይላል ፈስአሉ አህለ ዚክሪ ኢንኩንቱም ላተዓለሙን እማታቁት ነገር ማንኛውንም ነገር አዋቂዎችን ጠይቁ ጠይቃችሁ ተረዱ ይላል እንድንጠይቅ ያበረታታናል ስለዚህ በእስልምና ውስጥ መልስ የሌለው ጥያቄ የለም ነው አንተ ለጠየቀው ጥያቄ መልስ እዛው ቁርአኑ ውስጥ መልስ ታገኛለህ ኢነ መሰለ ኢሳ ኢንደላሂ ከመሰሊ አደም ይላል የኢሳ አፈጣጠር ልክ እንደ አደም ነው የሚለይ ነገር የለውም አደምን ያላባትም ያለናትም ከአፈር ፈጠረው ከዛም ሩህ ነፋበት ሰው ሆነ ልክ እንደዛ ሁሉ ደግሞ ኢሳን ከእናት ብቻ ካለ አባት ማለት ነው ሁም በሚለው ቃሉ ፈጠረው ኢሳንም ስለዚህ አምላካችን አላህ ምን ይያለ ነው የሚገርም ነገር የለውም ኢሳ ፈጣጠር ልክ እንደ አደም ያለ እናት ያለ አባት አደምን እንደፈጠርኩት ሁሉ ኢሳ አለይሂ ሰላምንም ከእናት ብቻ አስገኝቻለሁ ፈጥሬዋለሁ ይላል መርየም እናታችን ሐዋን ብንወስድ ደግሞ ከአደም የግራ ጎን ተፈጥራለች ካላባትም ካለናትም ማለት ነው እኛን ደሞ ብታይ ከእናትም ከአባትም ተፈጥረናል ስለዚህ ይህ አፈጣጠር የሚያሳየው የፈጣሪውን ኃያልነት የፈጣሪውን ችሎታ የፈጣሪውን ረቂቅ ዕውቀት ነው እንጂ የተፈጣሪውን ምንነት የሚያሳይበት ነገር የለም ተፈጣሪውማ ያው ተፈጥሯል በቃ ፈጣሪ ያለው ማለት ነው ኢሳም ይሁን አደምም ይሁን እኔም ይሁን አንተም ይሁን ፍጡሮች ነን ፈጥሮናል አላህ ከአባትና ከእናት ይሁን ከአባት ብቻ ያለናት ይሁን ካለአባትም ካለናትም ይሁን በትኛው መንገድ ፈጥሮናል እኛ ፍጡሮች ነን ነው ስለዚህ ቁርአን ግልጽ አድርጎ መልሱን ሰጥቷል እኛ ሙስሊሞች የማናቀውና ከኛ የተሸሸገ ምንም ነገር የለም ነው አይ ሆፕ ጥያቄህን ቁርአን ራሱ መልሶልሃል ብዬ ተስፋ አደርጋለሁ ሰላም አለይኩም ወራህመቱላሂ ወበረካቱ ሪማኖ የሚለው ጥያቄ አለሽ የሚጮህ ድምጽ አለ እሺ ሰላም አለይኩም ይቅርታ ሰላም ወራህመቱላህ እሺ ተሰንዴ ሰላም ግን እኛ አንድ ጥያቄም ጠይቀልከኝ እሺ እናትና አባቴ ክርስቲያን ናቸው አባቴ በቅርብ ነው የሞተው ያኔ ለሱ ዱዓ ማድረግ ትችላለህ አይዞህ አላህ ስብሐነ ወተዓላ ክዶ ለሞተ ሰው ዱዓ ማድረግ አይቻልም ሰደቃ ማድረግ አይቻልም በህይወት ያሉትን ምከራቸው ወደ እስልምና ይመለሱ ዘንድ ሞት መጥቶ ሳይቀድማቸው በፊት ኢንሻአላህ የሚከፈለውን መስዋዕት ከፍላችሁ ቢሰድባችሁም ቢያገሏችሁም ቢልቢላችሁም ጥበብ ያለው ንግግር ለዘብ ያለ ንግግር ተጠቅማችሁ ዳዋ አድርጉላችሁ ምከሯቸው የኢሳ አለይሂ ሰላምን ወይንም የኢየሱስን ደግና መልካምነት ነብይነቱ መልእክተኛነቱ ተው የሰው ልጅ መሆን ይህን ሁሉ ግለጹላችሁ ፈጽሞ አምላክ አይደለም አምላክ ልጅም አይደለም አምላክ ፈጽሞ ልጅ የለውም አምላክ ያለው ፍጥረት ነው አምላክ ብቻ ነበር ከዚያ በኋላ ነው ፍጥረታቶችን ያስገኛቸው ዳዋ ማድረግ ምከሯቸው ስግደት የሚገባው አምልኮ የሚገባው አንድ ፈጣሪ ብቻ ነው ከዚያ ውጭ ያሉ መላእክቶችም ሆነ ነቢያትም ሆነ ጻድቃንም ሆነ ደጋግ ሰዎችም ሆነ ፈጽሞ ሊሰገድላቸው አይገባም ሁሉም የሚገባው ለአንድ ለፈጣሪ ለአምላክ ለአላህ ብቻ ነው የሚለውን አስረዷቸው ዳዋ አድርጎላቸው ነገር ግን አላህ ስብሐነ ወተዓላ አግዶ ለሞተ ሰው ምንም ማድረግ አይቻልም አላህ በራሱ ላይ ቃል የገባው ነገር አለ እኔን ክዶ ለሞተ ሰው ፈጽሞ ምህረት አያደርግም ብሏል ሀታ ነቢያቶች አብርሃም ተከልክሏል
አባቲ ዱዓ ላድርግለት ብሎ ጠይቁ። ለምን የነብይ አባት አይሆንም? ለምን የነብይ እናት አትሆንም? ለምን የነብይ ልጅ አይሆንም? በክህደት ላይ አላህ ሱብሃነ ወተዓላ ምንም እንደማይደራደር በሁሉም ነብያቶች አንደበት ተናገረ። እሺ እና በህይወት ያሉትን አትርፊያቸው፣ ዳዕዋ አድርግላቸው፣ ምከሪያቸው። አዎ ያኒ እናቴን ጠይቂያት። ያው እናቴ በዚህ እድሜ እምነቴን ብቀይር ያው ሰው ሌላ ነገር ይለኛል፣ ስተርጅና እንዴት ቀይሬ። ለማንኛውም ግን ዱዓ አድርጌ ብለኛለች። ኢንሻላህ ደውፍቅሽ ብላችሁ እናንተም ዱዓ አድርጉልኝ። እሷም የታያት የሰው ነው ጌታ አይደል? ይሉኝታ ይዛት እንደማይገባ ነገር የምንኖረው እዚህ ዓለም ውስን ጊዜ ነው። ለፈጠረን በዛሪ ታዘር መኖር ነው የሚሻለው ወይንስ የሰዎችን ወቀሳ ፈርቀ ነው መኖር ያለብን የሚለውን አስረዳ። ዳዋ አድርጌላ ትነው ሰዎች ያመጡ አይችሉ። ለፈጣሪ ታዛዥ መኖር ኢየሱስን በትክክል የሚወዱ ከሆነ ኢየሱስ የአላህ ባሪያ አላህ መልእክተኛ እና ነቢይ መሆኑን እንጂ ያስተማረው ፈጽሞ እኔ አምላክ ነኝ እኔን አምልኩ እኔን ተገዙ ብሎ ፈጽሞ አልሰበካቸውም። ጻፋቸውም ላይ የለም ይሄ ነገር። ኢየሱስ ያላስተማረውን አስተምሮ እያስተማሩ ነው ሰዎችን ከነቢያት መንገድ ያራጓቸው የቤተ ክርስቲያን ቄሶች ማለት ነው። ስለዚህ ይህን አስተምሯቸው፣ ዳዕዋ አድርግላቸው። አላህ ይምራት ወደ እስላም። እሺ አሚን። ጥያቄ ነበረ አንተን። ሱና ሶላት ዙሁር ተቃርቦ አዛን ሳይደረግ መስገድ ይቻላል? ከሱ በፊት ሁለት ትብሰግ ወአለይኩም ሰላም። ቀብልያ ከሆነ ከአዛን በኋላ መሆን አለበት። በይን አልአዛን ወልኢቃማ፣ በአዛን እና በኢቃማ መካከል ሊሆን ይገባል። ነገር ግን ከአዛን በፊት ሱና ሶላት መስገድ ያለ ሰው ከፈለገ ይችላል። ነገር ግን ቀብልያ ብሎ ነይቶ ሳይሆን ያንን ማንኛውም ሱና ሶላት፣ ለምሳሌ መስጅድ ገባ ሰውየው፣ ወአለይኩም ሰላም ግን በገባ ሰዓት ተህየተል መስጂድ የሚባል ሱና መስገድ ይችላል። ነቢያት ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ ደኸለ አሐዱኩም አልመስጂድ ፈላ የቅዑደነ ሐታ ዩሰሊ ረክዓተይን አሉ። አንዳችሁ ወደ መስጂድ ከገባ አደራ ረክዓተይን ሳይሰግድ፣ ሱና ሶላት ሁለት ተህየተል መስጂድ ሁለት ረካ ሳይሰግድ እንዳይቀመጥ ብሏል። ሱና አይነት ነው። እና መስከር ትችላል። ከአዛን እስከ ሱና እስከ ኢቃም እጅን አውቶ ዱዓ ማድረግ ያኔ ከነቢዩ ይገኛል የተገኘ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በይን አልአዛን ወልኢቃማ ዱዓ በይን አልአዛን ወልኢቃማ ላ ዩረድ ይባል፣ በአዛን እና በኢቃም መካከል የሚደረግ ዱዓ አይመለስም ብለዋል። ይቻላል እና እውነት ነው። እጅን ከፍ አድርጎ ዱዓ ማድረግን በተመለከተ ችግር የለውም። ነገር ግን በዚያ እጅን በእጅ ፊትን ማበስ የሚለው ምንም አይነት ሰው የሆነ ሀዲስ የለውም። ደዒፍ ናቸው። ሼክ አልባኒ እንደተናገሩት ምን ይላሉ? አለይኩም ሰላም እህት፣ መረጋጋት። ሼክ አልባኒ ምን ይላሉ? ለም የእቲ ሐዲሱን ሰሒሕ አለዚ የእምሩ ቢመስሕ ጥያቄ ነበረ ይሃሱ አለዚ የእምሩ ቢመስሕ ልወጅህ ያኒ ብልየደይን ባዕድ ዱዓ ወከማ ቃል ረሒማ ላህ ተዓላ። ሼክ አልባኒ ከዱዓ በኋላ በእጆች ፊትን ማበስን የሚያዝ የሆነ የሚያመላክት የሆነ አንድም ሰው ሐዲስ አልመጣም ይናገራሉ። ይህ ነው ሼክ ኢብኑ ባዝ ችግር የለውም የሚል አቋም አላቸው። በአጠቃላይ ክስተዋ አድርጋችሁ ከላስ ማበሱ ግዴታ አይደለም። ጀማ ጀማ ዛረ በገረ ዱዓ ሲያረቁ ኢብንዛይር ምን እያሉ ዱዓ አረጋሉ? አሚን ማለት ያን ይቻላል ነው? ዱዓ ማድረግ በማን ነው? ዱዓ በሚያደርግ ጊዜ ኢማሙ አሚን ማለት ችግር የለውም። ነገር ግን ድምፃቸውን ዝቅ አድርጋችሁ ከጎን ያለ ሰው ሳታሰሙ ይቻላል። ልክ እንዲሁም በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሶላት እሺ ቀጥልሽ ተርፍ ጁማ ጁማ ሆን ያኔ ኹጥባ ማብቂያ ላይም ኢብን ዛይድ ኢብን ሐምዳን ምናምን ይላሉ። ያንን ጉላሚ ማለት ይቻላል።
دعاء مدرك لمسلم بالا سلطاناتوش شكري الله إمام البربهاري يتبالو تلك يسنى عالي من الالو شرح السنة يميل كتابة تولي إذا رأيت الرجل يدعو للسلطان فاعلم أنه صاحب سنة وإذا رأيته يدعو على السلطان يعني بالهلاك فاعلم أنه صاحب بدع الالو جزاك الله خير ماشي آمين وياك تيجي اسلمنا انت تكبلش وين السال تكبلش ماشي انا دم قريت ياك نمبر اهم قدام السما ما تقمل اسايا قدره سما ما تقمل استيلالنا انا يولندو هون دي ترك سو يوز كم وقت لما ني ستو سلام زاري جماعة فجر صلاة ولتنيا وركع علي الرسكن جن يمجمر وركعتين سنة صلاة ألف جنة صلاة كسجر كبارة سنة سجر كين إشالا الوي أو إشالا هل تقبلكم أش تيجي لمن هل تقبل شيء تياك الله شيء كرة دنمال سلش السلام عليكم وعليكم السلام ورحمة الله وبركاته. تياكي نبرين رجب قبت علوي رجب قنانو يا جماعة أنا بني مانتات تياكي نتايكا نبرين بكل الوقت مالك من مالك ما الوقت مالك من مالك ما ينزل هنا فعلي تخيلين أشي هسو كما توشي سنتنا ويميوت أو زكا قلت شامس مثور قلت شامس مثور يلا شون قنزب الأربع ما كافر قلت مثور ما توشي سكافر الأربع أشي وعليكم السلام السلام عليكم وتابع السلام عليكم يسمعني يا جماعة أي يسمعني أشكركم سعيدة إيش تأجن دخولن وقت مالتنا الوقت مالت ليجنة تأجون لقري دخولن وقت دخول الوقت إيش دخول الوقت مالت هي جزء وما جزءات مالن الوقت مالت رقم جزء مالت يا سورة الجزء اسمك تو لو سالي سورة مسفر تو شيء ميلان اسمك تونو شروط الصلاة وينم يصلاة مسفر بوج زبني ناشو كان نزيع مكاكل عنده من دنو دخول الوقت يجزي ومقبل مالت جزي ومدرس زور صلاة عندما الساري من سكرة ومشينو جزي وسيقبع جزي جزي وكمقبل وبفيت ميساقتو يصلاة تقبعين نتالو يلا
እሺ ወንድማችን ጥያቄ አለ ቡዲ? እሺ ያገኘ ነው። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። ሰላም ነው ቢኒን አላህ አልহামዱሊላህ ጀማዓ ሶላት እየተሰገደ ለምሳሌ ማግሪብ ላይ ማለት ነው መጨረሻ ሶስተኛው ረካ ላይ ደርሰ ሶስተኛውን ሰግደ ያኒ ሁለተኛው ላይ እነሱ ካሰላሙት በኋላ አንተ ተንስተህ ድምጽ አውጥተህ መቅራት ትችላለህ ወይስ አትችልም? ይቻላል። ይሄን ለመጠየቅ ነበረ። የሆነ ልጅ ጋር አይቻልም ምናምን ብሎኝ ይሄን ለማወቅ ፈልጌ የዛ ከለከ ማራ። እሺ ጨርሳችሁ? አለይኩም አንድ ጥያቄ ነበረ። ይንሱ እሺ ቅድጌ ጋ እንዴ እንትን ልክፈተው ቪዲዮ ማን ነው ሪከርድ ውቅራት ሴቶች የሚወቀሩት የጥርሳቸው ሀራም ነው ወይስ ሀራም አይደለም? አጠቃላይ ውቅራት ወይም ንቅሳት የሚባለው ነገር ክክል ነው። ለአን ረሱላ ሰለላሁ ዐለይሂ ወሰለም አልዋሽማት ወልስ ስለዚህ ክልክል ነው። ይቻላል። ሹክራን ጀዛኩሙላህ ኸይር። እሺ